ተመልሰናል የተወደዳችሁ ተመልካቾቻችን ለይሉ ጁማዓ ነው እንግዲህ ምሽቱ ደግሞ ኸሚስ ምሽት እንዴት አድርጋችሁ ያሳለፋችሁት እንደሆነ በእያላችሁበት መልእክታችሁን ብታሰፍሩልን ብታጋሩን ደስ ይለናል እንግዲህ ከኡስታዛችን ጋር ደግሞ ተመልሰን ተገናኝተናል የባለፈው ካቆምንበት ካልነበርንበት ደግሞ ዛሬ ተመልሰን መጣለን አህለ ወሰለን ኡስታዝ እንኳን ደህና መጣችሁ አህለ ወሰለን እንኳን ደህና ቆያችሁ እንግዲህ ሰሞኑን ብዙ የሚወሩባቸው ጉዳዮች ነበሩ ባለፈው ሳምንት አልተገናኘንም ዛሬ አጣራቀምንም ይሆን እንግዲህ እንጫወታለን ማለት ነው በደንብ ኢንሻአላህ ደግሞ ዘምዘም ልጋብዘ አዎ ማሻአላህ አጆ ሁሴን አመጡት ማሻአላህ ሱብሃንአላህ ዘምዘም ግን እንዴት ነው እንትን ይደረግ ኢንሻአላህ ሁሴንንም አብረው የነበሩ ህጃጆችንም ባጠቃላይ ሐጅ መብሩ አሚን አሚን ዘካሚን ያአላህ ወለም በመክሱሩ ዑመን ተቀበለ መብሩ ያአላህ ይቆማለከ ዘካላህ ኸይር بارك الله فيك فضلنا حسن الله فيكم مرحبا استاذنا بدقان انكم عندنا متى يا እንግዲህ ዘምዘምና ሐጅ ሁሌም አይነጣጠሉ ነገሮች ናቸው። ሐጅ ለአዲስ አመት ያቀብለናል ለሂጅራ ያቀብለናል ለሌላ ለውጥ ያዘጋጀናል እና ከሐጅ መንፈስ አንወጣ ነው አዲስ አመትን የምንቀበለው አንዳንድ ጊዜ ሁጃጆች ሳይመለሱ ነው አዲስ አመት ራሱ ስቴቆል የሚያድርጉትና እንደው እንደ አዲስ መወለድ ከዛ ደግሞ አዲስ አመት ለሐጃጆች ደግሞ በጣም የሚገርም መናሰባ ነው አዳዲስ ጊዜ ነው አሁን ያለንበት طيب بسم الله الرحمن الرحيم الحمد لله رب العالمين والصلاه والسلام على رسول الله صلى الله عليه وسلم يا الله سبحانه وتعالى رحمته بطعم سفيل مواسم الخيرات بيي جيزو يكفتال يا خير عيروتش نفسالو مزان اغتنام ما درك لمزرف بزو ملكاموتشن لمسبسب مطر የብልሆች ስራ ነው። ረመዳን ነበር ከዛ ወዲያው የሐጅ ወራት መጡ። ከዚህ በኋላ ያሉት ግን ትንሽ ራቅ ይላሉ። መዋሲም ብዙ የለባቸውምና ጥንቃቄ ይፈልጋል ማለት ነው። ምናልባት ያው እንትን አለ ረቢዕ አለ ከረቢዕ በፊት ደግሞ አሹራ አለ አሹራ አለ ግን እንደ ረመዳን እና እንደ ዙልሂጃ ቀናት አይነት በጣም የተለየ ክብር ያላቸው ቀናት ገና እናገኘም ረመዳን እና ምን ተጠብቀው ሻዕባን እስኪመጣ አዎ እና ለበዒባዳ በደንብ ለአለመዘናጋት መጣር ይጠይቃል እንዳላችሁት ደግሞ አሁን በተለይ ሁጃጆች ከየውሚ ወለደቱ ኡሙሁ አይደለ እናቱ እንደወለደችው ህፃን ነው የሚሆነው ይህን ጽህና መጠበቅ ፕሮጀክት ተደርጎ መያዝ አለበት። በቃ አላህ ንጹህ አድርጎኛል አሁን። ኢማም ኢብኑ ተይሚያ ረህመቱላህ አለይህ ሁጃጆች ከአረፋ ሜዳ ውለው ሙዝደሊፋ ላይ ሲደርሱ የሚሰማቸው ስሜት የተለየ ነው ይላሉ። ከወንጀል ከጸብ በኋላ ስለሚመጡ ነው ይላሉ። በጣም ይለያል የሙዝደሊፋ ሌሊት ታቃላችሁ። አንድ ሰው በህይወቱ የዛይነት እንቅልፍ የሚተኛ አይመስለኝ ማአነሁ አፈር ጠርጎ ከመተኛቱም ጋር ማለት ነው። ምንም ድንኳን የሌለበት ሜዳ ላይ ነው የሚተኛው። ግን የሚገርም ስሜት አለው። በዛይነት ሁኔታ ውስጥ አልፈው ነው ሁጃጆች እንግዲህ እዚህ የደረሱትና ሌሎቻችን ደግሞ ከዛ የሐጅ መንፈስ እንዳንርቅ አስሩ ቀናቶች ላይ በጾም በዒባዳ በዚክር አሳልፈን ከዛ የውም ነህርን ደግሞ ዒዳ አድርገን ከዛ ያመት ተሽሪቅን አላህን ያመሰገን ዘና ብለን ያሳልፈንባቸው ቀናቶች በጾም ክልክል የተደረገባቸው እስላምን ውበት የምናይባቸው ቀናቶች አልፈዋል። አሁን ደግሞ መሐረም
አንድ ብሎ የሂጅሪያ አመት አቆጣጠር ይጀምራል። እስላማዊ ካላንደር ይጀምራል። እያንዳንዳችን ምን ለውጥ ማምጣት አለብኝ በህይወቴ ላይ? ያለፈው አመት እንዴት አለፈ? ምን አቅጄ ምን አሳካው? እንደ ባህሪ ልቀይራቸው ያሰብኳቸው ነገሮች የቱን ያክል አሳክቻለሁ የሚለውን ነገር ራስን መገምገም ያስፈልጋል። እንደኔ ይታ ብዙ ግን ማብዛት አይመስለኝም ትልቁ ቁም ነገር። ትንሽና የተቆጠሩ ግን ሁሌ የምንሰራቸው ነገሮች መፍጠር ነው። ይሄ ኳንተም ሊፕ የሚባል ነገር አለ። ባንዴ ለውጥ ማምጣት የሚቻለው ትንንሽ ነገሮችን ኮንቲኒዩስሊ ስትሰራ ነው። ያን የሚገርም ነው ለውጡ የሚመጣው ማለት በየለቱ መሻሻል በየለቱ በትክክል የምትሻሻለው ትንንሽ ሊሆን ይችላል። የምታልመው ትልቅ ይሁን ችግር የለውም። ግን ስራ ላይ ስትመጣ ከትንሽ ጀምረህ ራስክን ያሳደግ ሳታቀው እየጨመርክ ከትናንትናና ከዛሬ ጋር ራስክን ያወዳደርክ ሁሌም በማደግ ላይ ከሆን አንድ አመት ጊዜ በጣም ረጅም ጊዜ ነው። 9 ወር እኮ ሰው የሚባል ፍጡር እኮ ተጸንሶ ይወለዳል። በጣም ከባድ እኮ ተአምር ነው የሚፈጠረው በ9 ወር ውስጥ። ሰው በጣም ትልቅ ክቡር የሆነ ፍጡር በ9 ወር ህይወት ዘርቶ ሰው የሚባል ፍጡር ይፈጠራል። ድንቅ ነው። ያ ማለት ጊዜ የሚባለው ነገር ትልቅ ትልቅ አቅም አለው ማለት ነው። ከሰራንበት ሙሐረም ደሞ አንድ ብሎ ጀምሮ እኮ 9ኛ ወር ላይ ረመዳን መወለዱስ ሱብሃንአላህ ትሪ ተምርከላ የጊዜን ፓወር በደንብ መረዳት ይፈልጋል። የጊዜ ፓወር ደግሞ ያለው አሁን ላይ ነው ይላሉ። አንድ ኤከርት ቶል የሚባል ጻፍ ያለ the power of now ብሎ ጽፏል። የአሁን ኃይል የአሁን አቅም ከባድ አቅም ነው። አሁንን ካሻገር ነው የኛ አይደለም አለፈ በቃ። አሁን ምን እየሰራን ነው? አሁን አላህ የሚወደው ቦታ ላይ ነኝ ወይ? አሁን አላህ የሚወደው ንግግር እየተናገርኩ ነው ወይ? አሁን አላህ በሚወደው መንገድ እየነገድኩ ነው ወይ? አሁን ዕውቀት እየጨመርኩ ነው ወይ? አሁን ብለን ካሰብ አሁንን ካሳመር ነው ሁሌም ያሉ አሁኖች አማሩ ማለት ነው አይደል? which is life በጣም ኢምፕሮቭ ያደርጋል ይሻሻላል ለውጥ ይመጣልና አዲሱን አመት በአላህ ፈቃድ በዛ መንፈስ ማየት መቻል አለብን። ታሪኩንም ማስተዋወስ ያስፈልጋል። የሂጅራ ሐቂቃ የለውጥ ታሪክ ነው። ለውጥ እኮ ፍለጋ ነው። በዲን መሳደድ በስቶ የእምነት ነጻነት ጠፍቶ በቃ እምነትን ለማዳን ዱንያ የተባለን በሙሉ ሰውተው ረሱላችን አለይሂ ሰላቱ ሰላም እና ሰሃቦቻቸው የተሰደዱበት እኮ ነው። ومن كانت هجرته الى الله ورسوله فهجرته الى الله ورسوله ومن كانت هجرته لدنيا يصيبها عايزاچ ደሞ ዱንያ ያገኛለሁ ብሎ እዚ ዱንያ ጥሎ አላህን ፍለጋ የሚሄዳለ እዚ ጋ ደግሞ ይሄንን ጥሎ የተሻለ ያገኛለሁ ብሎ ዱንያን ፈልጎ የሚሄዳለ ቆይ ቆንጆ ሚስት አገኛለሁ ብሎ ፈልጎ ይሄዳልና በህይወት ውስጥ በመናደርጋቸው ሂደቶች እኩል ለፍተን ኢንቴንሽናችን በመለያየቱ ንያችን በመለያየቱ ምክንያት አንድ አይነት ስራ ሰርተን የተለያየ ማንነት ይኖረናል። ልዩነት ያመጣው 450 ኪሎ ሜትር አካባቢ ነው ከመካ እስከ መዲና። 450 ኪሎ ሜትሩን በእግራቸው የተጓዙ ሁለት ሰዎች ሁለቱም እኩል በረሃ አቋርጠዋል። ሁለቱም እኩል ተጠምተዋል፣ እኩል ተረበዋል። ሚለያዩት ልባቸው ላይ ባለን ያ ነው። አላህ ጋር ያለ የቂን በቃ አላህ ጋር አላህ በቃ አላህ ነይ ጋር ነው። ምናልባት የዛሬው ምርሳችን መንዝለተል ኢዕቲሳም ነው። አልኢዕቲሳም ቢሐብልላህ እና አልኢዕቲሳም ቢላህ ሁለት ኢዕቲሳሞች አሉ። አይ ቲንክ እንግባ መሰለኝ። በጣም ደስ ይለናል ደስ ይለናል ከጀመርከው ብዙ መንዚላዎችን አየን። አሁን መንዚለተ ተውባ ጀምረን ኢናባን አይተናል። አሁን ደግሞ ኢዕቲሳም ላይ ደርሰናል። ኢዕቲሳም መጠበቅ ማለት ነው በአላህ መንገድ በአላህ ገመድ እና በአላህ መጠበቅ ሂማያ ማለት ነው ኢዕቲሳም። አዲስ አበባ አሲመት አዲስ አበባ ትባላለች አይደለም?
عاصمة مالت هي تتبقى اتش مالت كليلو تشو كتموش يتلي وانا كتموش من ناقشا كتموش ناتشو لا فكرة هي لدي سواب تشار اللي بيسواب لا هم من ناقشا كتموش باعتك علي عند الزايب بالعلونا عصمة متبق مالت you are protected مالت المؤمن هلت متبق اوش نعلت عند بحبل الله نمي تبقى يا الله ان قمت بما يازنو متبقى هي هدايان ودا الله مدرق زولاي تككلن يون منقد بمياز راسل كتمت متبق مالتو واعتصيمو بحبل الله أي بدين الله سبحانه وتعالى يا الله ان دين قمت بمياز يا الله ان تزاز بمتبق اعتصام بالله با الله متبق دنيا وسط ማንም ሊከላከልልኝ የሚችል እኔን ከጥፋት ሊያድነኝ የሚችል ከአላህ ውጪ የለም ብለ እርግጠኛ መሆን ማለት ነው ነውዑ ሚነ ተወኩል ቢላህ ሱብሃነሁ ወተዓላ ከአላህ ላይ የመመካት ማለት ነው ከአላህ ብቻ ነው ቻይ አላህ ይፈልገው ነገር ያደርጋል ሰሞኑን አንድ ታሪክ አየሁና አንድ ዶክተር ማምሰላል መሐመድ ስሙን ዘነጋሁት ሌትስ ያኒ እንዳስተማሪነት ስለሆነ ዶክተር መሐመድን ባለሰሙን ስሙን ተከለያ ስሙን ስለራሳሁት ነው አንድ ትልቅ ሼክ ጋር ይደዋወላል መዲና ያሉ እና ምሳ መዲና ነው አሉት እሱ ያለው ካይሮ ነው ያለው አ ሼክ ነው እኮ ያለሁት ቃሂራ ነው እንዴት أما تدري أن الله قادر على كل شيء؟ أما تؤمن بذلك؟ حتى من أن الله بقول لنا قد شيء مهون رامنا الله ولا شو قلنا رقيت أن يانا هون الله عندما يامتاح أهي رقيت أن يانكوا أهلا لقر يامنا لقر يكيل وكاهم مالت بيزاك يلنجم ترانسبورت كنزم يلنجم انتي تنعو مدينة مهيدو يميل ሰውኛ በሆነ መልኩ ካልኩሌት አደረገውና እንደዛ እንኳን በየ ማመን እንደዛ በየ እርግጠኛ ሆኜ ልነግረውት አልችልም ሐቂቃ ሲድቅ ነው ደሞ እሱ የውነቱን ነው ወንድም ያሉት በአላህ ላይ የቂን ስትል ደውልልኝ አሉት እንዴ ንገናኛለን አሉ ልክ እንደዚህ ስል እንዴ አላህ ግን የፈለገውን አያደርግም እንዴ ያደርጋል በቃ እርግጠኛ ነኝ አላችሁ አላህ ቻይ ነው እዛው ቆኖ ስልኩን ሳይዘጉ ማለት ነው። ሁለት ነገር አድርጋሉት። አካውንቱ ላይ ያለው 6000 የግብጽ ገንዘብ ብቻ ነው። ሰደቃ አድርጋሉት። ምን ጉድ ነው አለ። ገንዘቧ ትንሽ ከዚህ ላይ ሰደቃ ተሰጥቶባት እንዴት ይሆናል? እንዴ ነው እናስበዋል? مرحبا አለ። ለተኛ ሰላዋት አለ ነብይ ሰለላሁ ዐለይሂ ወሰለም አብዛሉት። ሁለት ነገር አብዛ ሰደቃ አድርክ ሰላዋት ደግሞ በደም አብዛ ከዛ ወጥተን ታያለህ ከዛ ጀመርኩ አለ ሰላዋት ማለት እናቴ ጋር ደወልኩና የተቸገሩ ሰዎችን ጠየቅኳት አረጋሊት የምትባል እንዴ ቸግሯት ጠይቃኝ ነበር 3000ን ደግሞ ለሷ ላኳል ስንት ቀረው 3000 اللهم صل على سيدنا محمد السنياله ነው ሰላዋቱን ያደረገ ነው ያው ምሳ ነው ግን መዲና እንደ ጠርቷል በቃ ተመጣለት አኮ ምሳ ግን መዲና እንደገናኝ ብለውታል ናዚ ብለውታል ኦኬ እንግዲህ ደረሰበትን እንዴት ሆነ ምናምን ነው ያለው ከዛ ገባሁና ኦንላይን ቲኬት ቼክ አደረኩ ቲኬት ሳደርግ ቼክ ሳደርግ 3000 የግብጽ ገንዘብ ነው ትራንስፖርት የሚያስፈልገው ያለችው እሷ ናት የሆቴል የለውም የምግብ የለውም ይሄንን ቼክ እንዳደረኩ አንድ ሰው ደወለልኝ አለ ደወለና ዶክተር እንደዚህ አይነት በሽታ ነበር እንደዚህ ምርመራ አድርገን ውጤቱ እዚህ ጋር አለ እሺ ውጤቱን ዋትስአፕ ላይ ላኩልኝ እንዴ ኮንሰልት አረኩ አለ አማከርኩ ገንዘብ ተገኘ አልተገኘ በጣም የሚገርመው ነገር ግን ይሄንን ያማከረው ሰውዬ ቲኬት ኦፊስ ነው የሚሰራው ከስታይ ኪንሶ ይማረፋ አይደለም ታውቃ
እና እዛ ቁረጣ አልኩት አለ በል አንድ ሰዓት ከ10 ብቻ ነው ያለ ደቂቃ ቶሎ ኤርፖርት ድረስ ተባለ ማለት ነው ቪዛ የለውም ኢማጂን ወደ ኤርፖርት ሄድኩ ካውንተር ጋር ደረስኩ ለፍላይት አንድ ሰዓት ከ10 ነው የቀረው ቪዛ ሲባል ቪዛ የለኝም ምንድነው አንተ ታዲያ እኔ ምንም አይደለሁም ኤምባሲ ነው የምትሰራው ማለት የተለየ ነገር ማለት ምን ልዩ ነገር ስላለ ቪዛ እንዴት የለኝም በቃ የለኝም ግን መጥቻለሁ ትኬት ቆርጬ እሺ ብለው ስራ አስኪያጁ ጋር ይወስዱታል ኤርፖርት ቪዛ የለኝም እንዴት እንደዚህ ይሆናል እሺ የአሜሪካ ወይ የካናዳ ቪዛ አለ እሱ እንኳን አለኝ አላችሁ አንተ ኦን አራይቨል ታገኛለህ ተብሎ እዛው ስትገባ ነው የምትሰጠው ቪዛ ግባ ተብሎ ጉዞ ጀመረ ሶሻል ሚዲያ ላይ ለጓደኞቹ ሼር ያደርጋል ይሄን በጣም ተገረመ አሁን እዚህ ነበር ሰው እንዴት መዲና ይልኩ ነው ይለናል በጣም ግራ ገብቷቸዋል ያን ፖስት አድርጎ ለጓደኞቹ ሼር አድርጓቸው ጉዞውን ቀጥሎ መዲና ይገባል እንደገባ ኤርፖርት ላይ ዶክተር መሐመድ ስሙን መሐመድን በለው ብለናል የሚል ስሙን የያዘ ሰው ይጠብቀዋል ኤርፖርት እርግጠኛ ሆኖ እንደሚመጣ ሶሻል ሚዲያ ላይ አይቶታል እኔ ነኝ ብሎ ሲጠይቅ አስታውስከኛል የዛሬ 4 ወይም 5 አመት እናቴ ታማ በጣም አግዘህን ነበር እና ያንተን ውለታ አረሳውም ሶሻል ሚዲያ ላይ አየሁትና እንደምትመጣ ፍላይትን ቼክ አድርጌ ተጠበቅኩ ከመዲና ፊት ለፊት ሆቴል ይዤ እየጠበቅኩ ነው አሉ الله صل على سيدنا اللهم صل على محمد وعلى ال محمد هيدكو هوتيل جبا اني بقى رز ب بدورو فلكوا يا رب بقى رز بدورو سل ما يزو يمطاو مغب السنوال مساب الله منا من قررسكو يزوني ود حرم جبا ክልሎች አሉ አይደለም እንደዚህ የተከለሉ ፖሊሶች የሚያስቀምጧቸው መከላዮች አሉ እሱን ያለፈ ይዞኝ ገባ ያለፈ መታወቂያ ያሳያቸው ገባ ረውዳ ይዞኝ ገባ አለ ምንድነው እዚህ ስራ ስለው እዚህ እኔ ተቆጣጣሪ ነኝ እዚህ አም ሱብሃንአላህ ሰተጥሩክ በተጠራ يعني والله على كل شيء قدير والله على كل شيء قدير الاعتصام بالله ستل زي درجه من درس نو مالتنا مالت تقطع علاقتك كمان نيوم قال الله وجهك على نجر علاقه هني مقرط اجالي لي بلوچ قالوا لنا ياچوال الاعتصام بالله متمك ستل عندنيا يسون مماريا يهيوت مماريا حدرغه بمياز كطفات ከመሳሳት መዳን ማለት ነው ሂዳያ መታገኘው በሱ አይደል ሂዲነ ሲራጠል ሙስተቂም ቀጥ ያለውን ጎዳና ማያዝ የምትችለው እኮ በሱ መንገድ ነው እሱ ሐብለላህ ነው ትዛዞቹ መመሪያዎቹ የህይወት ፍልስፍና አላህ በሚወደው መንገድ መሆኑ ይሄ ሐብል ነው በቃ ገመድህ እሱ ነው ምን እንዳትሆን ضلال ውስጥ እንዳትወድቅ እንዳትጠፋ ጥመት ውስጥ እንዳትወድቅ በአላህ መመካተ ደግሞ አላህ ላይ ደግሞ ኢዕቲሳም ማድረግ በሱ መጠበቅ ደግሞ ጭራሽ ጥፋት በቃ ሐላክ ውስጥ እንዳትወድቅ የሚያደርግህ የሚከላከልልህ ከጥፋት ደግሞ አላህ እንደ ዋስትና ማለት ዋስትና እሱ ነው ምሳሌውም በምን ያገናኙታል ኢብኑል ቀይም ረህመቱላሂ ዐለይ አንድ ሰው መንገድ ሲወጣ ሁለት ነገር ያስፈልገዋል አንደኛ መንገድ ጠቋሚ ያስፈልጋል ኮምፓስን በለው ወይም ሰው ደሊል ያስፈልጋል ማቀው ሀገር ነው ይሄድ ያለው በረሃ ያቋረጠ ነው እዚ ጠቋሚ ያስፈልጋል ሁለተኛ መንገድ ላይ ያሉ ሽፍቶችን መከላከል የሚያስችለው መሳሪያ ደግሞ ያስፈልጋል ራሱን ሰላሙን ለመጠበቅ የሚያስችለው ደግሞ ያስፈልጋል
ፕሮቴክሽን ይፈልጋል። እነዚህ ሁለት ነገሮች ካልተሟሉ ይህ ሰው ወደሚፈልገው ዴስቲኔሽን አይደርስም። የሚፈልገው ግቡ ጋር መድረስ አይችልም። ከሁለት አንዱ ከተጓደለ ማለት ነው፣ ወይ ደሊሉ ከሌለ ተተሳሳት አቅጣጫ ይሄዳል፣ ይጠፋል። ምናልባትም ሆነ በረሃ ውስጥ ገብቶ በውሃጥም ይጠፋል። ወይም ደግሞ መንገድ ላይ አደገኛ የሆነ አውሬ ሊሆን ይችላል፣ ሽፍታ ሊሆን ይችላል፣ ካጋጠመው ያን መከላከል የሚችልበት ነገር ከሌለ ጉዳት ሊደርስ ይችላል። ወደ አላህ በመናደርገው ጉዞ ሁለቱ ነገሮች የሚገኙት ሐብለላህን በመያዝ ሂዳያ መንገድን ታስተካክላለህ። قال الله وقال الرسول يا ايها الذين امنوا ايه حبل الله من يالي نو جيتاي يا ايها الناس سو ايدلو جيتاي من يالي نو لسول جي قرب طري للمؤمنين جي قرب طري ملكتني دليلي نو ازا بوتا مفلغبت درجه لمدرس منجدي سو سلوانه معناتنو اوكي سنيجي መንገዱን ስለያስኩ ብዬ ደግሞ አልተማመንም። ያአላህ ከለላ ያስፈልጋል። መንገዱ በጣም ብዙ መከራማ ከመንገድ ሊያደናቅፉ የሚችሉ የሚያጠቁ እንቅፋትም አጥቂም የበዛበት ነው። ጠላቶች ብዙ ናቸው። እነኚህን ጠላቶችን እንድትመክት አቅም ቁዋ የሚሰጥህ ደግሞ አላህ። እነዚህ ሁለት ነገሮች ሲማሉ ኡስታዝና ምናልባት በፈርዘር በተጨማሪ መሳሌዎችም ልናበረታው እንችላለን። ይሄንን እድል ደግሞ ምለህ አሁን ከቅርብ ጊዜው ከቀናት በኋላ በአዲስ መልኩ ምንቀበለው አዲስ አመት ደግሞ እየጠበቀን ነው። እነዚህን ነገሮች ተጠቅመን አዲሱን አመታችን እንዴት መዋጀት እንችላለን የሚለውን ሐሳብ ካፍታርፍቱ በኋላ ብናገኘው እንትላለን። ዘክላ ተመልካቾቻችን ያፍታርፍቱ ስለን ተመልሰን እንመጣለን። አሁንም በኢባዳ ይደመቀም ሽት ይሆንላችሁ። ተመልሰናል የተወዳችሁ ተመልካቾቻችን። ለይሉ ጁማአ ነው ፕሮግራሙ። ኸሚስ ምሽት ሰዓቱ ኢስሚካን ሀያ ላይ ጉዞ ወደ አላህ እያየን ነው። በጣም በሚጋርሙ ታሪኮችና ተግባራዊ ምሳሌዎች እንግዲህ ምሽቱን ግሩም አድርገን እያስዋብንላችሁ እንደሆነ ተስፋ እናደርጋለን። ያለንበትን መንዚላ አሁን ከሚመጣው አዲስ አመት ጋር አቀናይተን ማየት እንድንቀጥል ነው ሻግብ ጥያቄ። በዛ መሰረት ኢንሻአላህ ማምዛከላ ቢስሚላህ ራህማን ራሂም አዲሱን አመትም በዚህ መንፈስ ማየት ይፈልጋል ማለት ነው። ስለ ለውጥ ስናስብ የእውነት ለውጥ አንድ ሰው በህይወቱ ላይ ማምጣት የሚችለው አንደኛ የአላህን ሀብል ሲይዝ ነው። ኢላኢላህ ኢላላህ ገመድ ነው። የአላህ አዋሚሮች ናቸው። ዲን አልኢስላም ነው። ብዙ ዑለማዎች የተለያየ ትርጉም ሰጥተውታል። ሀብል ማ ወተሲሙ ቢሀብሊላሂ ጀሚዓን የሚለውም ማለት ነው። ያ አንድ ነገር ነው። ከዋህዳ ጋርም ተገናኝቶ ይመጣል። እንደ ግልም ስንመጣ ደግሞ የአላህ ስብሐነ ወተዓላ ጎዳናን መጠበቂያ ማድረግ፣ መዳኛ ማድረግ፣ መድህንህ ያለው በሱ መንገድ ላይ ነው፣ በሱ ትእዛዝ ላይ ነው። ስለዚህ ለውጥ ሳስብ እኔ ከአላህ ጎዳና ምን ያክል ቅርብ ነኝ፣ ምን ያክል ርቄ ያለው፣ አላህ ከማይወዳቸው ነገሮች እንዴት ነው ያለኝ ቅርበቴ ምን ይመስላል፣ እነዚህን ነገሮች ስናስተካክል አንዱ ጃንብ ተሟላ ማለት ነው። ሁለተኛው ደግሞ ሁሌም የአላህ ጥበቃ ያስፈልገናል። ተዓሉቃችን በሱ ላይ መሆን አለበት። ስለ ተዓሉቅ ሲያነሱ ዑለማዎች አንድ ሰው በአላህ ላይ የቂን ሲኖረው እና ልቡ በዱንያ ላይ ሳይንጠለጠል ሲቀር የዓለም ሀብት ቢኖረው አይጎዳውም። ቀልቡ ላይ አላህ ብቻ ካለ ተዓሉቅ ከሌለው ቀልቡ በዱንያ ላይ ተዓሉቅ ካለው ምንም ባይኖረው ዱንያ ላይ ነው ልቡ ያለው። የለውም እኮ ሰውዬው አገኘውም ድማይ ትልብን ልቡ አሁን ዛሬው ነገም ዱንያ ነው። መልታይ ቢሊየነር ሆኖ ቀልቡ ለአላህ የተሰጠ ሊሆን ይችላል። ያ አይጎዳውም ማለት እንደውም
እንደውም እንደነ ያሉት وكيف لا احب الدنيا ዱንያን እንዴት ነው ማልወዳት ወዳታለሁ እንጂ ብለዋል እኮ አንድ ሳለ وهي مزرعتي للاخره ለአኺራ ማሳይ አይደለች እንዴ አኺራን ምከስብባት አዩ ከግቡ አንጻር ይወዷታል ዱንያ ዱንያን በራሱ አይደለም ይወዷት መዳረሻዬ ስለሆነች ቀልባቸውንም ታሊቅም ያደርጉት እሷ ላይ አይደለም መዳረሻ አድርገው ስለሚያስቧት ግን ይፈልጓታል እዚህ ነው علماءዎቹ تعلقን ማስመልክተው እኮ ያነሳሉ አንድ ሰው ተብለዋል ኢማም አህመድ አንድ ሺህ ዲርሃም ያለው ወርቅ ያለው ዛሂድ ሊሆን ይችላል ወይ ማለት ልቡ ለዱንያ ላይ እንጠለጠልና ያ አላህ ፍቅር ብቻ የሞላው ሰው ሊሆን ይችላል ወይ አዎ ሲጨምርና ሲቀንስ ለውጥ ማያመጣ ከሆነ ልቡ ላይ ዑለማዎቹ ሌላ ምን አሉ አይ ኢማም አህመድ እኮ ለማለት የፈለጉት አይደሰት ሲጨምር ማለታቸው አይደለም ማሉ ያማ ተፈጥሯዊ ነው አኺራ ሊሰራበት ፈልጎ ከተደሰተስ እንዴ ገንዘቤ ሲጨምር ሰው የበለጠ አግዛሉ የበለጠ ረዳሉ ብሎስ ከሆነ ከግቡ አንጻር አዎ በኩራት መንፈስ ዱንያን በቃ የራሱ በማድረግ መንፈስ ሳይሆን በሌላ መንገድ እኮ ሊደሰት ይችላል ኢማም አህመድ ያን ጠልተውት አይደለም ብለዋል ለማዎች አይ ዱንያ ላይ ስንኖር ለውጥ እንፈልጋለን እንዳልከው አዲስ አመትም እየመጣ ነው ተአሉቃችን በአላህ ብቻ እንዲሆን መንገዳችን በሱ መንገድ እንዲሆን ሁለቱ ነገሮች ከተሟሉ ኢዕቲሳም አለ አላህ መጠበቂያውን ሰጥቷል ማለት ነው you are more or less መንገዱ ላይ አስተማማኝ ሆነ ጎዳና ላይ ነው ያለው ማለት ነው አላህ አንተ ዛ ስለፈጸምክ ብቻ አትኩራራም any time fail ልታደርግ ስለምትችል ፈርተህ ወደሱ ተጠጋለህ ففروا الى الله ششته ودع الله انهم يهونوا اللهم اني اتبرأ من حولي وقوتي هاي لملا ميلنيم جيتاي ودع انت انهم يتطقوا الدنيا استعقد ما شو قال لهم حياتاتين لاي معناتنا عند عند غدايوچ بتام سرسر يلالو كلن ما اسبابوچ نو كنا درغالين ما انكواكوالين ሁሉ መዘጋጋታቸውን እርግጠኛ ስንሆን ያአላህ በር ብቻ ይሆናል ተስፋችን ያኔ ፈረጃ ይመጣል انه يجيب المضطر اذا دعى مضطر ማለት እኮ ራሱ ቃሉ እኮ አስቸጋሪ ነው አሉ ቃሉም ለማለት ማለት مضطر يعني هذا من بلاغه القران اضطرار من بلاغه القران انت ستقراو ራሱ ያንን ጭንቀት ሲል አድርገው እንድትቀራ ያደርጋል انه يجيب المضطر اذا دعى ذلك ما لم تستطع عليه صبرا يا نبي الله موسى يصبر اطوت بنغغرو وسط سنس تادرغوال كتستطيع يالفنا مجمرى تستطيع ما لم تستطيع عليه صبرا سبحان ከዛ መጨረሻ ላይ ሶብራቸው ቀጠነ አይደለም ማለም ተስጢ عليه صبرا هذا من بلاغه القران واعجاز القران البياني ياجلالص القران اعجاز استنا على كل حال ان شاء الله ليله كان دغمو نايو يهونال مضطر سنهون سنتشجر الله مفتهون يا متى تنقسيلن تنقني بلواچو الكو عند صالح عند سن ادعوه فانه يجيب المضطر اذا دعا اني لم تنطقني الا انت تجنقي لم دي انت ان الله يسمع دعاء ادرك قالوا اي اسو تجنقوا لا يا جنقت نو استجابه ما يمطو تعلق بالله منجدون بماياز بالله لا تعلق تادرك الله بسو منجد لا حبلون بماياز በሐብሉ ላይ ደግሞ ጽናት እንዲሰጥህና አደናቃፊዎችን እንዲከላከልልህ እና الله يدافع عن الذين امنوا
ፊዚካሉን ብቻ አይደለም ይላሉ እኮ ሙዳፋው ሚከላከልላቸው ከሸይጣን ሸር ከሸህዋ ጥፋት ከሹቡሃት ከብዙ ነገር አላህ ሙእሚኖችን ይከላከልላቸዋል ወደሱ ተጠግተዋል አንተ አቅም የለህም وخلق الانسان ضعيفا በጣም በተደጋጋሚ ፕሮግራሞቻችን እኮ አንስተናል ወንጀል በሚሰራ ሰው እኔ የተሻልኩ ነኝ የሚል ስሜት እንዳይሰማን ያ ሰው ከኛ የባሰ ደካማ ሆኖ አይደለም እዛ ወንጀል ላይ ወደቀው እኛ ኤኒ ታይም እዛ ወንጀል ላይ ልንወድቅ እንችላለን ምንም ያ አላህ ተበቃ ብቻ እንጂ የተበቀን ማለት ነው እኛ ጥንካሬ አይደለም እኛ አይደለም ይህንን አምነህ ወደ አላህ ስትዋደቅ መንገዱ ላይ ጽናት ኖሮ እስከ መጨረሻው የምትፈልግበት የአላህ ውዴታ ነው መጨረሻ የምንፈልገው የአላህ ውዴታ እናገኛለን የአላህ ውዴታ የሱን ትእዛዝ በመፈጸም ክልክሉን በመከልከል ነው ሙወጣ ላይ አንድ ሐዲስ ላንሳ ሰህል ኢብኑ አቢ ሳሊህ ከአቡ ሁረይራ ከአባታቸው ከዛ አባታቸው ደግሞ ከአቡ ሁረይራ ይዘው የዘገቡት ሐዲስ ነው ሙስሊም ላይ የተዘገበ ኢንላሃ ይርዳ ለኩም ሰላተን አላህ ከእናንተ ሶስት ነገርን ይወዳል አለ ነቢያችን ሰለላሁ ዐለይሂ ወሰለም አላህ የሚወደውን ነገር እንደማድረግ የሚያስደስ ነገር አለ አንተ በጣም የምትወደውን ሰው እሱ የሚወደውን ነገር ማድረግ እኮ ያስደስ ነው خالق السماوات والارض انت النعمون كل يوم بابابه يهونن جيتا يرضى لكم ميودلاچو دمو لنانتن ها ثلاث نجر انيا ان تعبدوه ولا تشركوا به شيئا ارسن ببتچينت لتاملكوت عندنم ساتاغار فصوم ما غاراتن ساتفصمو الله غا بتچا املكوتاچو لتادركو وان تعتصموا بحبل الله جميعا بأ الله جمد لا لتتطبقوا اعتصام عندوناچ ሁላችሁ ያንተ ያ አላህን ገመድ መልቀቅ ሊያሳስበኝ የኔ መልቀቅ ሊያሳስብህ እኮ ነው ይዘ ጎዳናውን በመያዝ ላይ በጋራ ልትቆሙ ያ አምር بالمعروف نهي عن المنكر ሁሉ ይገባል እዚህ افتراق على ما امطات عنده بذا عنده بذي عند الرنيا عند ليلات منغا زام زام على مالت سبسب مالتن نو مينغرا سبسب منلو من بحبل الله بحبل الله عند لي يدرك يميشلو محبل الله نو كحبل الله وجه شهوا سي غبا تعصب سي غبا لجماعه ليون يشلان لا ملكاكته لا انت ጀለ ነፍስያ ሊሆን ይችላል ለሆነ ነገር ሲገባ እኮ ነው ወላ ተፈረቁ ይሄ ተፈረቁ የሚመጣው ማለት ነው ወአንተ ناصሑ من ولاه الله امركم የናንተ ጉዳይ ላይ አላህ የሾመውን ሰው ታማኝ መካሪ ልትሆኑት ሲሳሳት ስህተቱ ልትጠቁሙት ጥሩ ሲሰራ ደግ አድርገሃል በርታ ልትሉት ተናሱህ ታማኝነትን ይጠይቃል አማና ነው ሰውየው የሚፈልገውን ብቻ አይደለም ተነግረው ወይም ደግሞ ሁሉ አይደለም ተቃወመው እንደዛ ነው አለማችን ላይ የሆነን ሰው አትፈልገው የሆነን መሪ አትፈልገው ስለዚህ ወይ ፍጹም ደጋፊ ነው የምትሆነው ፍጹም ተቃዋሚ ነው አጭፈና እውነተኛ ግን ለሰውየው ራሱ ለመሪው የሚጠቅመው ለመሪው ለራሱ ለሰውየው የሚጠቅመው ምሉ ስላል ሆነ ሰው በተፈጠረ ልክ ነው ጉድለት ስላል ጉድለት ስላለበት ጉድለቱን በታማኝነት የሚጠቁመው ሰው ይበለጠ ይጠቅመዋል ጥንካሬውን በታማኝነት ጠቁሞት እንዲጠነክር የሚያበረታታው ሰው ይጠቅመዋል ካኑ ኢማጂን አሁን አንድ ሰው ጓደኛ ነው አብሮህ እየኖረ ነው ስተተን ደብቆ አልነገረህም አንተም ትክክል ነኝ ብለህ እየሄድክ ነው ጥንካሬህን ደግሞ እንድታበረታታው ያን ነገር የበለጠ አጠንክረህ እንድትይዘው አልጠቆመህም ኸይን እኮ ነው በቃ ይሄ ከሃዲ እኮ ነው በአንተ ህይወት ላይ ክህደት ፈጽሟል አይደል አንተ የምታምነው ሰው ነው ግን ያንን አማናውን አልተወጣም አላህ የሚወደው ሰው ማለት
በሱ ላይ የቢሮ አለቃው ሊሆን ይችላል የክፍለ ከተማ ሊሆን ይችላል የመجلس መሪ ሊሆን ይችላል የሀገር መሪ ሊሆን ይችላል በየትኛው ፖዚሽን ላይ ባለ አላህ በሱ ላይ ባኖረው ኃላፊነት የሰጠው ሰው ላይ ኃላፊነት ላይ የተቀመጠ ሰው ላይ ታማኝ መካሪ መሆን ይገርማል honest ወና ማለት ነው ሰው ይወድ ወይም ስለማትፈልገው እሱ ለማጥቃት አይደለም ሐሳብ የምትሰጠው ለተኛ ታማኝነት ሲሆን ማለት በተለይ አሁን ደግሞ ሶሻል ሚዲያው ሁሉንም ሰው ኦፒኒየን ሜከር አድርጎታል አይደል ሐሳብ ፈዲሃው ገምቢ አድርጎታልና ያንዳንዱ ሰው አማን አለበት ማለት ነው በዚህ ላይ ወይስخطو لكم ሚጠላውስ الله قيل وقال እንዲ ተባለ እንዲያሉ አሉ ባልታ ምንም ሳታረጋግጥ አንድ ሰው እኮ በቂው ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም ከውሸት በኩል አን ይحدث بكل ما سمع የሰማውን ሁሉ ተቀብሎ ማራገቡ ውሸት ከውሸት በኩል በቂ ነው ሌላ ውሸት ከዚህ በለጠ ምን ውሸት አለ ውሸታም ነው ለመባል ማለት ውሸታም ነው ለመባል ይበቃዋል ሱብሃንአላህ ምንም አይነት ማስረጃ ሳይጠይቅ ሶርስ ሳይጠይቅ ብድግ አርጎ እገሌ እንዲህ አለ ሼር ያደርጋል ላይክ ያደርጋል ያሰራጫል قيل وقال الله በጣም ይጠላው ነገር ነው واضاعه المال ገንዘብ ማባከን irrelevant በሆነ ነገር ገንዘብህን ዝም ብለህ መርጨት ከገንዘብ በላይ ደግሞ ጊዜ አይደል ከገንዘብም በላይ ነው ገንዘብ ልትተካው ትችላለህ ጊዜ አለፈ ነው وكثره السؤال በቃ ጥያቄ ማብዛት አሁንም irrelevant ጥያቄ ማብዛት ማለት ነው ትርጉም የሌለው ዶክተር ጣርቅ ስዊድን አንድ ቦታ ላይ ምን ይላል ወደ ደማም ነው እንደዚህ በረራ የመጨረሻ በረራ ነው አንድ በረራ ነው ያለው አንድ ሰው الى اين يا دكتور علي ወዴትና አለኝ ምንም በቃ እዛ ሌላ በረራ የለም እዛ ያለው ሰው irrelevant ጥያቄዎች አሉ በቃ ማለት ላይፍ ውስጥ አሁን ወዴት ነኝም ቢለው ምንም ጥቅም የለውም አንደኛ ነገር ሁለተኛ አንድ በረራ ብቻ ነው ያለው ደማም ነው እና ከፍረተ ሱአል ማይጠቅሙ ነገሮች ሃይማኖታይ በሆኑ ጉዳዮችም ላይ ዝም ብሎ ቴዎሎጂካል ማለት የአንዳንድ ጊዜ ጸቁር ስንጠቃ የሆኑ ምንም ማይጠቅሙ በህይወት ውስጥ ምንም ሚና የሌላቸው ነገሮችን አንስተ ፋይዳ አልባ የሆኑ ነገሮችን ማብዛት علمه لا ينفع وجهله لا يضر صحيح وكتم ما يتقم ما سن على موقعهم ما يقول يقول ነገር ለ አሁን የጊዜህን ዋጋ ስታቅ ምን ላይ ማተኮር እንዳለብ ስታቅ እኮ እነዚህ ነገሮች ያው ማይጠቅሙ መሆናቸውን የበለጠ እየተረዳህ ለጠፍ በጣም የሚገርሙ ናቸው ተለይ ማሰሪያችን ሶስት الله سبحانه وتعالى የሚወድልን ነገርና ይጠላቸዋል የተባሉት ነገሮች ደሞ የዚህ ዘመን መልክ መሆናቸው ኻሰተናው ሶስቱ ይቀለዋቃሉ የገንዘብ ብክነቱ እና ደሞ መጨረሻ ላይ ያነሳ ነው ይሄ ከስረተ ሱአል የተባለ ወደ ደማም ባትሆን ወዴት ነበርክ አይተክ ይምላ ከተሉ ይመጣ እንደዛ ነው ተውበት ነሳየ አንድ ሰው ምን ብሏል ይባላል ወምሰሑ ቢሩኡሲኩም ራሳችሁን አብሱ የሚለው ቁርአን ያለ ሁለት ራስ ቢኖረው ሰው ይሆነ ጠይቋል ይሄ ለበንት ነው በቃ ዝም ለጊዜ ነው የምታጠፋው ከባር ታክሲ ላይ ነሳሁት መጥቶ ነው ሞልቷል ታክሲ ኦሬዲ ረዳቱን ጠይቆት ነው የት ነህ ሲለው ሞልቷል አለው ባይ ሞላ የት ነበር እንዴ አይደል ታባ በዚሁ ዱታ ግሪ እንደተለመደው በጣም ነው ደስ ይላል በጣም ቆንጆ ሐሳብ የተነስተዋል ዘካላሁ ኸይር በዱአ መሽቱን بسم الله الحمد لله والصلاه والسلام على رسول الله صلى الله عليه وسلم اللهم اغفر لحينا وميتنا وشاهدنا وغائبنا وذكرنا وانثانا اللهم اغفر موتانا وموتى المسلمين اللهم اغفر لهم وارحمهم وعافهم واعف عنهم واكرم نزولهم ووسع مدخلهم واغسلهم بالماء والثلج والبرد ونقهم من الخطايا كما ينقى الثوب الابيض من الدنس
اللهم إنا نسألك الثبات في الأمر والعزيمة على الرشد، ونسألك موجبات رحمتك وعزائم مغفرتك، ونسألك شكر نعمتك وحسن عبادتك، ونسألك قلبا سليما ولسانا صادقا، ونسألك من خير ما تعلم، ونعوذ بك من شر ما تعلم، ونستغفرك لما تعلم، إنك أنت علام الغيوب. سبحان ربك رب العزة عما يصفون، وسلام على المرسلين، والحمد لله رب العالمين. اللهم صل وسلم. بارك الله فيك أستاذنا. كبراتنا كبران تبركاتشاتشن عنده رجز يوم كأيلي تحتي بسلوات باستغفار بدعاء بتي لا يدمك عندهم تمنيا. جزاكم الله خير وبالله التوفيق، والسلام عليكم ورحمة الله تعالى وبركاته.